ሰላም ጤና ይስጥልኝ። ይህ ጤና ይስጥልኝ የተሰኘ የጤና መረጃዎችን ይዞ የሚቀርብ የዩቲዩብ ቻናል ነው። ዛሬ በዚህ ሰዓት በፊታችሁ ይዤላችሁ የቀረብኩት መረጃ በተለይ ለሃይማኖት ተቋማት ላስተላልፍ ሙያዊ ምክሬን ላስተላልፍ መጥቻለሁ። እንዲሁም ደግሞ የጸሎት ጥሪ በዚህ ሰዓት በዚህ ሰሞን በዓለማችን አንገብጋቢና አሳሳቢ የሆነ የጤና ችግሮች እየተከሰቱ ነው። ያውም የኮሮና ቫይረስ የተባለ በሽታ በዓለም ውስጥ በከፍተኛ ሁኔታ እየተሰራጨ ይገኛልና ይህንንም እንድንከላከል ራሳችንን እንድንጠብቅ በተለያዩ የጤና ድርጅቶች በተለያዩ ሚዲያዎች ትምህርት እየተሰጠ ነውና በተለይ ለሃይማኖት ተቋማት በተለይ ለክርስትናና ለእስልምና የሃይማኖት ተቋማት ላሳስብ የምፈልገው የቤተ እምነታችን ውስጥ ብዙ ጥንቃቄ አናደርግምና መተን ሰላምታም ስንለዋወጥ፣ ስንጨባበጥ፣ የተለያዩ ነገሮችን ስንነካ ዋናው የበሽታው መተላለፊያ ዘዴዎችን ላንከላከልና ጥንቃቄ ላንወስድ ብዙ ጊዜ እንገኛለን እና እንታያለን። ስለዚህ ላሳስብ የምፈልገው ነገር ምንድን ነው? በመጀመሪያ ይህ በሽታ ሊተላለፍባቸው ከሚችሉት መንገዶች አንዱ እጅን በንጽህና ያለመጠበቅ ነው። ስለዚህ በጤና ተቋማት እንደምናደርገው የእጅ እንክብካቤ ወይም ደግሞ እጆቻችንን የመታጠብ በተለያየ ቦታ በቤታችን እጆቻችን የመታጠብን ንጽህና እንደምንጠብቀው በየእምነት ተቋማቱ እያንዳንዳችን እጆቻችንን በንጽህና እንድንጠብቅ ያስፈልጋልና በየእምነት ተቋማት ወይም በየሃይማኖት ተቋማቱ የእጅ ማጽጃ መሳሪያዎች በተለይ የእጅ ማጽጃ እነዚህ የሃንድ ሳኒታይዘር የተሰኙትን ነገሮች እያንዳንዳችን ብንይዝ ወይም ደግሞ በየቤተ ክርስቲያን ወይም በየመስጊዱ በር ላይ ሰዎች ሲገቡ እጆቻቸውን እያጸዱ እንዲገቡ ይህንን ብናስቀምጥና ሰዎች እጆቻቸውን እያጸዱ እንዲገቡ የተለያየ ሰላምታም ስንሰጣጥ እጆቻችን ንክኪ ሊሆን ስለሚችል ጥንቃቄ መያዝ አለብንና ይህንን ላስተላልፍላችሁ እፈልጋለሁኝ። በየቤተ እምነት ተቋማት የእጅ ማጽጃ መሳሪያዎችን እንድናስቀምጥና እምነታችንን ወይም ክርስትናም ወይ እስላሞች በየተለያየ በየእምነታችን ቦታ ላይ የእምነት ስርዓታችንን ለማከናወን እንችላለን። በነፃነት እጆቻችንን በንጽህና ታጥበን እንደገና በሃንድ ሳኒታይዘር አጽድተን ልንገባና እርስ በርስ ልንጨባበጥም እንችላለን እና ይህን ጥንቃቄ እንድንይዝ ነው። ሌላው ምናልባት ከፍተኛ ትኩሳትና ሳል ወይም ደግሞ በተከታታይ ማስነጠስ ምልክት የምታሳዩ ወገኖች በተለይ ይሄ ምልክት ከፍተኛ የትኩሳት ምልክት ያለባችሁ ምናልባት በህብረተሰቡ በሚሰበሰብበት ቦታ ላይ ባትገኙ እንዲህ አይነቱ ችግርም ያለባችሁ ቀጥታ ወደ ሕክምና ጤና ጣቢያ እንድትሄዱ ይህንን ላሳስባችሁ እፈልጋለሁ። ይሄ ሙያዊ ምክሬ ነው። ሌላው አስቸኳይ የሆነ ጸሎት ጥሪን ለቤተ እምነቶች በሙሉ አስተላልፋለሁ። እግዚአብሔር የመጣብንን ይህንን በዓለማችን የተከሰተውን ከፍተኛ የወረርሽኝ በሽታ ወይም ደግሞ የኮሮና ቫይረስ በሽታ ሊያስወግድልንና ሊያጠፋ የሚችል ሁሉን የሚችል እግዚአብሔር አምላካችን ስለሆነ ሁላችንም በየቤተ እምነቶቻችን በጸሎት እግዚአብሔርን በንስሐ ቀርበን በጸሎት እግዚአብሔርን እንድንጠይቅ በፊቱ እንድንሆን ይህንን ጥሪ አስተላልፍላችኋለሁ። ይህንንም በየቤተ እምነቱ ያሉ የቤተ እምነት ላይ ያሉ መሪዎች ይህንን እንደሚያደርጉም አልጠራጠርም። ስለዚህ ሁላችንም በጸሎት እግዚአብሔርን እንድንጠይቅ ይህንን በሽታ ከህዝቡ ላይ ከወገኖች ላይ ከዓለም ላይ እግዚአብሔር እንዲያስወግድልን በጸሎት እንጠይቃለን። እግዚአብሔር ሁሉን ያደርጋል፣ ሁሉን ይችላል። ስለዚህ እንጸልያለን ማለት ነው። እዚህ በእያንዳንዳችን በየእምነታችን እግዚአብሔርን መጠየቅ ያስፈልጋል፣ መጸለይ ያስፈልጋል። ስለዚህ ይህንን መመሪያ ወይም ደግሞ ይህን ትእዛዝ ላስተላልፍላችሁ ነው ወደፊት በፊታችሁ የቀረብኩትና ሁላችንም እጆቻችንን በንጽህና እንድንጠብቅ
በትንፋሽም ሊተላለፍ ስለሚችል የምናስነጥስ ሰዎች ወይም ደግሞ የምናስል ሰዎች በማስክ በማድረግ ከሰዎች በሚሰባሰቡበት ቦታ ላይ ባለመገኘት ወደ ጤና ድርጅት በመሄድ ወገኖቻችንን እንድንከላከል በሽታውን እንዳይጋባ መከላከል እንችላለን። ምናልባት ይህንን ምልክት የምታሳዩ ሰዎች ኮሮና ቫይረስ ነው የያዛችሁ ሳይሆን ምናልባት ወደ ጤና ድርጅት ሄዳችሁ ብቻ በሕክምና ምርመራ ሊረጋገጥ እንደሚችል አሳስባችኋለሁ። ይህንን ይዤላችሁ ነው የቀረብኩትና ስላዳመጣችሁን ያመሰግናለሁ።